ዋሻቂቶች እኛ ግን አንቺ ልጅ የትኛው ነው ያ ክለቡ ሲጨፍራራ ዮም ዮም ፋሚሊ ዛሬም ባበደ ቪዲዮ ተመልሼላችሁ መጥቻለሁ ማለት ነው። ዛሬ ቪዲዮ በጣም ፈታ ዘና የሚያደርግ ቪዲዮ ነው። በዚህ ሳምንት ቲክቶክ ላይ ምን እንደነበረ አዳዲስ ቀልዶች አዳዲስ ቫይራል የወጡ ቪዲዮዎች እናማናቸው የሚለው ሙሉ አብረን እናያለን ማለት ነው። እንደምታውቁ ላይክ ሰብስክራይብ ሼር ያደረጋችሁ ስለምደግፉኝ በጣም በጣም አመሰግናለሁ። ወዳችኋለሁ። ወደ ቪዲዮ ማታ ጥሎቢ በሚለው ዘፈን ክለቡ ሲጨፍራራ ዛሬ ጥሎ የማይጥለኝ ጌታ የሚለው መዝሙር እየዘመረች ነው። አያችሁ ሰው ይቀየራል። ታመን በፊት ግብረሰዶማውያንን መቃወም ስንጀምር በጣም ትንሽ ነበርና አሁን ላይ ግን ደስ በሚል ሁኔታ በጣም በስተናል። እነዚህን ዋሻቂቶች እኛ سنቃወም ሴቶቹ ራሳቸው በጣም ባሳፋሪ ሁኔታ ወንድ ለምኔ በማለት ያለ ምንም መቆፈሪያ ሁለት ጉርጓር ሲምሱ ተስተውሏል። ወንድ ለወንድም ሴት ለሴትም ኢትዮጵያ ላይ እርኩሰት። ደግሞ አንዳንዶቻችሁ ለምን ቪዲዮ አሰሩም ስትባሉ ዝምታ መልስ ነው ትላላችሁ። ዝምተው መልስ የሚሆንላችሁ ወንድ ልጃችሁ ወይም ወንድ ጓደኛችሁ በተኛችሁበት ቂጣችሁ እንዳሰሳ አርጎ ትቦ ሲያረግላችሁ ሳሞኑን ሰልፍ ይኖራል። መንግስት ጠበቅ ያለ ቅጣት እንዲያወጣ እንጠይቃለን። እስከዛው ግብረሰዶማዊነትን የሚያስፋፉ ሆቴሎች፣ መጠጥ ቤቶች፣ የሚዲያ ተቋማትን እያየን እያጋለጥን እርምጃ እየወሰድን መቀመጫችንን ከግብረሰዶማውያን እንጠብቃለን። ቃይ ያውሎ ጉዝጋል ማለት ደፍልላችሁ ነው። ችግኝ ተከራከራችሁ አዲስ የተመረቀው እንዳበበት ልናደን ነው ኳልቀ ወደ ያቆጥና አርዳለሁ ብራ በብራስር ጂም መጣባት አሉ። ኧረ አለቃ እንደዛ እኮ አይደለም ተረቱ። የቆጥና አርዳለሁ ብላ የብብቷን ጣለች። አታርም አረም ሰረ ልማት የልማት ዘር እኔ ለናንተ ላይ ሰራተኛ አይቻላቅም። ከንጉ ራ ጀምሮ በፌዴራሊዝም በለው በሾላዝም ዝም በለው። አቶ ማሞ ተሳስተዋል። ሶሻሊዝም ነው ሾላዝም ዝም አቶ ማሞ ሶሻሊዝም ነው ማሞ። አታርመኝ ሰረ ተባይ እኔ እኮ አረንጓዴ አሻራችሁ እንዳሰሩ ብዬ ነው። አረንጓዴ አሻራ ላይ ባንገኝም እኮ አረንጓዴ ጎርፍ ላይ ነበርንበት። ጎርፍ ዘደ እኔ ሌላ ምንም ምለው ነገር የለም። ራቱ ማመ ጎርፍ ዘደ ይባል አታርመኝ። እራሳችሁ አይደል እንዴ ስናጠፋ አርሙን ስንሳሳት ቆርቁ ምን አላችሁ? እና ብልዛ እዚህ ድረስ መደመ ጎርጎ መምራ እሱማ እኛ ምን አቅማለን? እዝገር ራሱ ኮርኮሞት እንጂ እኔ ብቻ ነኝ ከፋሚሊ ጋር ስልክ ሳወራ እንደዚህ መሆን ነው። ማን ማዘር ደወለች አንዴ ድምፁን ከንሽ በል። ሄሎ የታባን ያለው አንተ ውሻ ወይ የታባን ያለው? ደህና ነኝ ደህና ነኝ። ማን አባትዬ የታባን ያለው ነው ያለው? ናቲ ገሆኝ ናቲማ አንተም ተዘግዘቁ ተዘግዘቁ። ደህና ነው ናቲ ደህና ነው። ያን ሽቶ ባሪያ ደግሞ ና ካል ሲል ተባውን ወሬ አታብዛና። የሰው እግር እንዴት እንደዚህ ይሸጣል እንዴ? ምን አይጥ ነው እንዴ እግር ውስጥም ተሰድሮ ያለሽ ነው ናቲ? ሰላም ይያለሽ እግር ብላ በለው ኮተታም። ያ ሌባ ደግሞ አያፍርም እንዴ? አሁን ትመጣላት መጣም አንተ ውሻ ና። በቃ እንደጨረስኩ እመጣለሁ። የቆመ ባቡር ወደ ጎን ይውደቅብ ቶሎ ብመጣ ነው የሚሻል። ነገር ያለኝ ደስ ይለኛል እኔም ደስ ይለኛል። እና ደግሞ ማታ የሸናበትን አልጋ ታሰጣለህ ቶሎ በል። ችግር የለውም ችግር የለውም። ነገር ያለኝ አሁን ውሻ ሻጭ ምን ዘለቅ መስሏል እንደዚህ ማ? እሺ ቆይ ፀጉሬን ላጥቼ ሰፋን ታውንን ታስነቅ ነው ማድረግ ና በክት ወደ ልትጅ ነው ለጀን ክትባት ላስከትበው ልሄድ ነው። ኧረ እባክህ ዝም ብለሽ አታካብጂ እንዴ። ምን የምን ክትባት ነው የኔ ልጅ? አትየውም እንዴ? አንድም ቀን ከተወለደ ጀምሮ አንድም ቀን ተከትቦ አያውቅም። ምን ሆነ? ምንም አልሆንም እንደምታዩ ነው። ለነገሩ ልክ ነሽ፣ እንዲሁ ዝም ብሎ ሲያካብዱ ነው። ግን አንቺ ልጅ የትኛው ነው? ያው ሰላም ሰላም። አይ ሂጅ ባስከትቦ ይሻለኛል። ድረስ ቆቆር ሻይ እና የተለያዩ ብስኩትና ብስኩት ነክ ነገሮችን እንደምትሸጡ ሰው ምንድን ነው? እኔ አንዳንዴ ማለት ነው ከእንትን ተነስቼ ፖስታ አካባቢ መሀል መብራት ኃይል ጋር የሆነ አሪፍ ነገር ካገኘው ወይ ፖስታ መሀል አካባቢ አሳሙሳ ምናምን ነገር አገኘው ብዬ እገዛለሁ። ምክንያቱም እንጂ አደርጋለሁ። አም ሂውመን ቢይንግ እንጂ ማድረግ እፈልጋለሁ። ላይክ አሳንጉሳ ስሽሁ ቁቁሩ አምሮኝ ነው እኮ ከስን ጊዜ በኋላ ነው የምበለው። ይሄና ይሄ ልክ እዛ መብራቱ ጋር ስደርስ የለም አብጧል ብዬ ነው ሰው የማገኘው ምናምን ነገር ላይክ ብሮ ምንሽ የጆላይንሽ ያምራል ምናምን ቆቆር ስለምበላ ነው ብራ። እስካሁን እንጀራ ነው የምትበላው ብራ። ኛው ቆቆር ሻጮች እባካችሁ ከጂፕሰን እንጀራ ላይ ጂፕሰን የገባብን ይበቃል እባካችሁ። ይሄ ደግሞ ጂፕሰን አይደለም፣ እኔ ጣዕሙን ለየዋለሁ። ጂፕሰን ይሄ ጂፕሰን አይደለም። ለማንኛውም ሰላም አለይኩም። ሄይ ጋይስ ማዛጋችን እንቀጥለናል። ፈታ በሉ እ
አበሻ ነው? ያ አበሻ ነው። ሰላም እንዴት ነህ? ሰላም። ከሩቅ ነበር ያየሁና በጣም ቸግሮን እንደሆነ ተረድቼ ነው የመጣሁት። ምን ሆነና አባቶ? በርዶኝ ነው የቤት መግቢያ የታክሲ ያለኝ ነው። አረ ወከ ይ አይዞ በቃ ነው ያለኝን ነገር ላካፍል። እሺ እንካባት። የምርሽ ነው? አዎ እንካ። ሁሉም ያልፋል። አይዞ። እሺ ችግር የለውም ችግር የለውም። አሪፍ ነው። አዎ ያበደ ያበደ። እዚህ አካባቢ ቪዲዮ እየሰራሁ ነበር እና አጋጣሚ ከአንተ ጋር ልሰራ ብዬ ነበር የመጣሁት እና ብሯን ትመልሽ። ሂጂ ከዚህ። የምን ብር ነው? እዛ ሀገር ሸ የምርሽ መሰለሽ? ሂጂ ከዚህ። ትናንት ምሽት አንድ ቆሻሻ ቪዲዮ እየላካችሁልኝ ፓገሏ አንተ የህዝብ ድምፅ አረ የሆነ ነገር በላቸው ስትሉኝ ነበር። ቪዲዮ በጣም ከመቆሸሹ የተነሳ እኔ ራሱ በጓንት ነበር የከፈትኩት። እናንተም ልጆቻችሁን አርቃችሁ ጓንታችሁን አጥልቁና ላሳያ ከፍተ ስምሀኝ መውጣት ከፈለግ ትወጣለ። እኔማ አላስወጣህም። ከንፈሩ ነው ልጅ አለው ባይ ዘ ወይ ልጁ በጣም የሚያምር ከንፈር ነው ያለው። አስባችሁታል? ሁለት ቦቂጦች 167 ሰው እያያችሁ ከንፈርን በጣም ነው የምወድልህ ሰማይ ነው የምትወጣው ምናምን እየተባባሉ በድፍረት እያወሩ እያቅለሸለሸ ነው። ጭራሽ እያቅለሸለሸ ነው። እርግዝና ነው የሚሆነው። ያው እንደለመድከው በመቀመጫ ነው የምትወልደው። ኪሳኑ ትችላለህ በደምብ። እናንተ ዋሻ ቂጦች ጭራሽ እየተሳሳማችሁ ነው። እናንተ የኢሉሚናቲ ሰገሮች ለምንድን ነው የማትፋቱ? አንድ ነገር ልንገራችሁ፣ እኔ ስለ እናንተ ቂጥ ምንም አያገባኝም። ስትፈልጉ ፖል አስቀብራችሁበት መብራት መዘርጋት ትችላላችሁ። እኔን የሚያሳስበኝ ይህንን ቪዲዮ የሚያዩ ታዳጊዎች ላይ የሚፈጥረው ጫና ብቻ። አስባችሁታል? ይሄ ነገር በዚሁ ከቀጠለ ወንድ ልጅ ኢትዮጵያ ውስጥ መቀመጫውን ስውር አሰፍቶ ሊንቀሳቀስ ነው። እኔ አላልኩም። አንዳንድ ሰዎች የሌላቸውን ነገር ለማሳየት ይሞክራሉ። እባካችሁን የሌላችሁን ነገር ለማሳየት አትሞክሩ። አባዋራና ምንድነው ምርቃዬን በጥበጥ በጥዋት እንዴ ታይ መድሩ ቆይኔ ይሄን ያህል መልክ ያስቀያሚ ነው እንዴ? ለምንድን ነው ሁሉም ሴቶች ጥለው የሚሄዱት? ቆይ የሴት ችግር ነው። አይ መድሩ ስማ፣ አንተ መልክ አስቀያሚ ቢሆንም ጸባይ አመል ስነ ምግባር አሪፍ ከሆነ ያው መልክ አሁንም አስቀያሚ ነው። ጨረቃም ቆመባት፣ ፀሐይም ቆመባት፣ ኑሮም ቆመበት፣ ደመናውም ደመነ፣ መዝነቡንም እንጃ። አሜን። አንተ እንዳታስቀጽፍን እጅን ወደላል። ያው ኑሮ ከበደኝ፣ ብሰራ ምንም ሊያልፍልኝ አልቻለም። ያው እርሶ ጋር ትንሽ መላ ነገር ካለ ብዬ እኮ። ምንድነው ስለ? ያው የወር ደመወዝ ተኛል። በመጀመሪያ ደረጃ በወር ደመወዝ ያልፍልኛል ብለህ በማሰብ እራሱ ድድብ እንደሆነ ያሳያል። ሲቀጥል በእኛ ሃይማኖት የሰው ልጅ ሁለት ነው የፈጠረው። አንተ በበፊት ህይወቴ አያ ነበር ሰታያ ድሮም አያ ነበር አሁንም አያ ነው። ለየት ማድረግ መታወቂያ አላያ መሆኔን ነው። አትትከም አልፍልም፣ መቼም አልፍልም። እናንተ ሰዎች አላበዛችሁትም እንዴ? ድሮም እናንተን አምኝ ምረቅ እንቅና ተወላኪ ስማ፣ ይኸውልህ እንደውም ማዝኝ ነው ያልነገርኩ። አሁን ስትወጣ መኪና ይገጫል። ሪፍ ላይ ወንድሜ ራንተ አራፕ ነው የሚባለው? ያው ነው ችግር የለም። አይደለም አራፕ ነው የሚባለው። ቦዘኒናት ስራ የላት ሙዳ ነው ቀን በቀን በዝነናት ዶስኮት ሳረፍትናት ኮፕ በላት ሁሌ ሞጣት የማቆኑ ላሳየኋት ሚሽንስ ደግሞ የሉ ሰዳት እንኪ በላት ቺኬ ኮናት ወይ በቃ ቀዳሚ ክተራት በዛ ፍሳታን አሳያት። አፈር ምን አፈር ብላ አፈር ሳታ ነው ማን ቲያትር ነው? ቅዳሜ በሀገር ፍቅር ቲያትር ስለሚመረቅ ከፈለግሽ እዛው ሰጃት ማ እንትን ትኬቱ ስንት ነው? ትኬቱ አይ ነው ማን ደማ 100 ብር ነው ለአንድ ሰው፣ ሁለት ሆኖ ለሚመጣ ደግሞ 200 ብር ነው። እና ያው እኮ ነው ነገ 100 ያሟል እንዴ?